እግዚአብሔር እንደዚህ አለኝ ባርካታለሁ አለ አሜን አይ ሪሲቭ ኢት አሜን አሜን እኔ በቪዛ ላይ ቪዛ በቪዛ ላይ ቪዛ በቪዛ ላይ ቪዛ በቪዛ ላይ ቪዛ አሜን አንዴ ቻይና ነሽ ስልሽ ቱርክ አንዴ ቱርክ ነሽ ስልሽ ዱባይ የእግዚአብሔር በረከት በሕይወትሽ ላይ ይሰራል አሜን እስከ ዛሬ ሰድበውሻል እስከ ዛሬ በተለይ ከጌታ የተነሳ ስም ያወጡልሽ ሰዎች ጌታን ካገኘሽ ጊዜ ጀምሮ ጠላት የሆነብሽ ሰዎች እየጠራሽ ታበድሪያቸዋል እየጠራሽ ገንዘብ ተሰጫቸዋል ጌታን በመቀበልሽ ብቻ ብዙ ዋጋ ያስከፈሉሽ ሰዎች አሉ። የሰራዊት አምላክ እግዚአብሔር እንደዚህ ያለኝ አሁን ጊዜው ተገለበጣል። አሜን። አሁን ጊዜ ወደ አንቺ ሲመጣ አሜን። ብዙ ቃዎችን ታመጫለሽ። አሜን። እሱም ብቻ አይደለም እኔ የሴቶች ጸጉር ቤት ሲኖርሽ አይቼ አሜን። በህልሜ አይቼ ከትላንት ወዲያ ጸጉር ቤት ልከፍት ብዬ ቤት አየውና ወይኔ ተያዘብኝ ጸጉር ቤት ልከፍት ነበር አልኩኝ። ከትላንት ወዲያ በእውነት አንድ ነገር ልንገርሽ ቀጥሎ የሚሆነው አሜን አዲስ አበባ ብቻ አይደለም አሜን በኢየሱስ በጥቂት ዘመን ላይ ኤርትራ ካለው ትልቅ መነቃቃት የተነሳ ኢየሱስ ጌታ ነው አሜን ትልቅ መነቃቃት የተነሳ አሜን አንቺ በየሀገሩ ነው የሚኖርሽ አሜን ይኸውልሽ ከአዲስ አበባ ቀጥሎ መሃል ኤርትራ አስመራ ከተማ ላይ የሰራዊት አምላክ እግዚአብሔር ቢዝነስ ይዘጥሽ አሜን አይ ሪሲቭ ኢት አሜን እሱ ይገርምሻል እንዴ ኬንያ ትገበያለሽ ሱዳን ትገበያለሽ ዱባይ ትገበያለሽ አሜን ኢየሱስ አሜን አምላክ ካንቺ ጋር ይሆናል አሜን አንቺ ብቻ መለኮትን ታዘዡ እንጂ እግዚአብሔርን እየሰማሽ ሂጂ እንጂ በሕይወትሽ የእግዚአብሔር በረከት ከፊት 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 እየመራ ትልቅ ደረጃ ያደርሳል አሜን አይ ሪሲቭ ኢት አሜን ሆነልኝ አላውቅም እሱ ብቻ አይደለም ትልቅ መሬት እጅሽ ላይ ሲገባ ያለው አሜን ትልቅ መሬት እጅሽ ላይ ሲገባ ያለው አሜን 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 ተቀበልኩ አሜን በኢየሱስም የእግዚአብሔር በረከት እጅሽ ላይ ገባ አሜን ተቀበልኩ በኢየሱስም የእግዚአብሔር በረከት እጅሽ ላይ ገባ አሜን በኢየሱስም የእግዚአብሔር በረከት እጅሽ ላይ ገባ አሜን እሺ ማይ ባይ ዘ ዌይ ባለቤትሽ የሄደበት ያለው ያስጨነቀው ካለው መንገድ እግዚአብሔር ሰፊ ስፍራ ላይ ሲያወጣው ጌታ ያሳየኛል በቅርቡ ከባለቤትሽ ጋር ያወራችሁት ነገር አለ በሥራ ጉዳይ አዎ ያወራችሁት ነገር አለ አለማየሁ የሚባል ሰው ታውቂያለሽ? አለ ባለቤቴ ነው እሱ አለ አውርታችኋል ስለ ስራ? አአ አለ እዚህ ነው የሚገርም ትልቅ ደጃፍ ዛሬ ማታ ተከፍቶልሃል አሜን ይወለ ብዙ ፈክተሃል ብዙ ሄዳል ብዙ ሄዳል ብዙዎች ሲሳካላቸው ብዙዎች ጥለው ሲሄዱ አንተም ግን ለረጅም ዓመት በተመሳሳይ ነገር ውስጥ ነው ማየህ ከዚህ ማታ ጀምሮ እግዚአብሔር መንገድህን ከፍቶታል አሜን ጮክ በሉና ተከፈተ በሉ የሚያታግል በኑሮ እንድትታገል የሚያርግ ብዙ ጊዜ ተስፋ ቆርጣል ተደጋጋሚ ተስፋ መቁረጥ ውስጥ ነው የማይህ ከዚህ በኋላ ግን ተስፋ መቁረጥ በህይወት የለም እግዚአብሔር ህይወትን ያበበ ያረጋዋል አሜን ህይወትን ያበበ ያረጋዋል አሜን እግዚአብሔር እንደዚህ አለኝ አዲስ ጎዳና ከፍቼለታለሁ አለኝ አሜን ወረቀቶች ተቀባይነት ሲያገኙ ያያሉ አሜን ራሳንታ ባሻ ሃሌሉያ ከዚህ በኋላ ከቢሮ ስትንከራተት አይደለም የማየ ወረቀቶች ተቀባይነት ሲያገኙ ያያለው አሜን አዎ እንደተናጋገራችሁ ትቀይራለህ አሜን አዲስ ሰፊ ቦታ ይገባል እሺ ባጆይ እግዚአብሔር ባንቺ ተጠቅሞ ተናግሮታል ማለት ብለሽዋል ስታወሩ አንተ በቃ ከዚህ በኋላ እግዚአብሔር ያዘጋጀው አዲስ ነገር አለ ብለሽ ነግረሽዋል ይሄ ነገር ያወራችሁ ይላል ይወለ ባይዘወይ በሚስት በኩል ሲናገር የነበረው እግዚአብሔር ነበር እሺ ምንድነው የሚከተለው ሳምንት ያለ ፈተናልኝ የምን የነ መስራብ ይተወራል ምን አሉ ምን ይሏል አልኩ እንትቀበላል ታታሪ አሜን እግዚአብሔር ታደሰ በሚባል ሰው በኩል
መንገድህን ከፍቶ አመቻችቶ የተመቻቸ ቢሮ ተሽከርካሪ ወንበር የተለጠፈበት እዛ ቦታ ላይ ነህ ያለው በመንፈስ ይወለ ከዛ በኋላ ከዚህ መስራቤ ከገባ በኋላ ላትቆም እየጨመርክ መሄድ ይሆንልህ አሜን ሃሌሉያ ተምራል ትምርት አ ተምራል ትምርት አምቦ ተምራል አዎ አምቦ አዎ ና ምን እየሰራሽ ነው አሁን ስራ ድርጅት ውስጥ ምን ትሰራለሽ እዛ ላይ አንቺ አካውንቲንግ ተመረሻል አሁን ዘንድሮ ነው የምጨርሽ ምጨርሽው ዲግሪ ነው ዲፕሎማ ዲግሪ ታዲያ ስቶር ምን ትሰራለሽ ሰው ዲግሪውን ሪፍቲ ቫሊ ከጨረሰ ምን ይሰራል ስቶር ውስጥ የት ነው የተማርሽው እዚህ ሪፍቲ ቫሊ በተንቢት ከከበረው አዲስ ነገሯ ጋር ዛሬ እናገናኛታለን አሜን በናዝሬቱ ጌታ በኢየሱስ ስም አዳዲስ መንገዶቻችሁን ከፍቻለሁ አሜን አዳዲስ መንገዶቻችሁን ከፍቻለሁ አሜን አዳዲስ መንገዶቻችሁን ከፍቻለሁ አሜን አዳዲስ መንገዶቻችሁን ከፍቻለሁ አሜን በእናንተ ቤት ውስጥ ያለውን ብዙ ሰዎችን የሚገለውን መንፈስ አንተን የምትበቃ ያለ ጊዜያቸው የሚገድል መንፈስ አሜን አንተ ዘሮች ላይ ተደብቆ ልክ በቃ የሆነ እድሜን ሲያልፉ እንዲሞቱ የሚቀጭ መንፈስ እግዚአብሔር ባንተ ሆኖ ይበቀላል አሜን የበቀል ቅባት ያገኛል አሜን የእግዚአብሔር ቅባት ያገኛል አሜን የእግዚአብሔር መንፈስ ያገኛል አሜን ሃሌሉያ ወደ ተወለድክበት አካባቢ እግዚአብሔር ለወንጌል አገልግሎት ይልካል አሜን ባዲ የሆነ የዲሊቨረንስ ታጋላሽ አጋንንትን ማስወጣ የጸጋ ስጦታ ባንተ ህይወት ላይ እንዳለ በመንፈስ ያ አሜን የሞት አንቆታልክ አዎ የሞተ አዎ በህይወት ያለም አለ አለ አሚገርም ሊሞት የማይገባው ሰው ነው የሞተው ሊሞት የማይገባው ድንገት ነው አዎ ድንገት ነው አረር ነው የሞተው አ አረር ነው የሞተው አረር ላይ አዎ እኔ እንደውም በጣም ትንሽ ነበርኩት በጣም በቃ እዛ ሄዶት ከመስቱ ጋር እዛ በስራ ሄዶት ማለት ነው ከዛ በድንገት ዛሬ ታመመ ትላንቱ ሞት በድንገት ነው አዎ በድንገት ሞት እሺ ሌላ ተስፋ የሚባል ሰው ታካለ አዎ አለ ሌላ አጎትክ ነው እሱ አዎ በህይወት አለ እሱ አለ አዎ በጌታ አይደለም አይደለም ታምነኛለህ አንተ እህ ተስፋ የሚባለው አጎት አጋንን ተታሶጣ አሜን የሞት መንፈስ ታሶጣል አሜን ቀጣይ ሊገለው ያዘጋጀውን መንፈስ ሄደ እንደዚህ ተመተዋል አሜን እጆቻችሁን ዘርጉ እናንተ ሶስታችሁ in the name of jesus in the name of jesus in the name of jesus በኢየሱስ ስም የሥራ በሮችሽን ከፍቻለሁ በኢየሱስ ክርስቶስ ስም እግዚአብሔር ቅባት ባንተ ላይ ይሁን አሜን ኢየሱስ ክርስቶስ እግዚአብሔር ሆይ አዲስ በር ስለከፈትክለት አመሰግናለሁ አሜን ክብር ለአንተ ይሁን በኢየሱስ አጨብጭቡ ለእግዚአብሔር ግቡ ቻው